ከአድዋ በፊት በነበሩ አመታት በርካታ የአውሮፓና የአሜሪካ ጋዜጦች መላው ጥቁር አፍሪካ በአውሮፓ ሙሉ ቁጥጥር ስር ለመሆን መቃረቡን በእርግጠኝነት ይጽፉ ነበር ለዚህ ምሳሌ የሚሆንን የአሜሪካው አትላንታ ኮንስቲቱሽን ጋዜጣ አፍሪካ በአውሮፓ መንግስት ቅርምት የምትጠናቀቅበት ቀን ቀርቧል የሚል ሀሳብ የያዘ ጽሁፍ አስፍሮ ነበር ይህ ጋዜጣ ግን ያነሳውን ሀሳብ መልሶ ሊያርመው ከአንድ አመት በላይ መቆየት አልቻለም የአድዋ ድል ዜና በአለም በተሰማ ማግስት የአትላንታው ኮንስቲቱሽን ጋዜጣ ሚዛናዊ የሆነ ዜና አውጥቷል ጋዜጣው በመጋቢት አራት ትሙ የጣሊያን ክፉጣ በሚል ርዕስ ያወጣው ጽሁፍ የጣሊያን ወታደሮች በኢትዮጵያውያን ተዋጊዎች መገደላቸውን አስነብቧል በጊዜው የነበሩ የአሜሪካ የፈረንሳይ የጀርመን የእንግሊዝ ጋዜጦችም ድሉ የጣሊያንን ፖለቲካ የሚያበላሽ የኢትዮጵያውያንን ጀግንነት የሚያገዝፍ መሆኑን ዘግበዋል አውሮፓውያኑ በጋዜጦቻቸው ና የፖለቲካ የበላይነት ዲስኩሮቻቸውን አሰምተው ለጦርነት ወደ ኢትዮጵያ ቢመጡም እንዳሰቡ ሳይሆን ቅዠት ሆኖ ቀርቷል የጋዜጦቻቸውን ዘገባዎች ሳይወዱ በግዳቸው ጥቁር ማሸነፍ መቻሉን አስነብበዋል የአሜሪካ ጋዜጦችና መጽሄቶች ከፍተኛ ሽያጭ በወቅቱ የነበራቸው እና የጣይቱ ፎቶዎች ፍሮንት ፔጆቻቸው ላይ ገጾቻቸው ላይ ከወጡ ከፍተኛ ሽያጭ ነው ሚካኤል ምክንያቱም የዛን ጊዜ የዓለምን ታሪክ የቀየረው የአድዋ ድል ስለነበር እነዚህ ሰዎች ምን አይነት ናቸው ምን ሀሳብ አላቸው ምንስ ተጽፏል ስለነሱ እየተባለ በጣም ይነበብ ነበረ እና የነሱ ፎቶዎች ማለት የአደዋ ድል ማለት ነው ብዙ ኢትዮጵያውያን ድል በነሱ ውስጥ ስለሚተረጎ ማለት ነው ከፍተኛ ሽያጭ ነበረው የፈረንሳይ ጋዜጦች በወቅቱ የነበሩት ንጉሱን አድንቀው ነበረ እንደውም አንዳንድ በአውሮፓ የነበሩ መንግስታት ኢትዮጵያን በጣም ና እጅግ ገናና አድርገው ያስቡ ነበሩ እና በወቅቱ ለንጉስ ሚሊሊክ ብዙ ደብዳቤዎች ተጽፈው ነበር እና በዛ ምክንያት ኢምባሲዎችን ኢትዮጵያ ውስጥ እንዲከፈቱ አድርጓል ይሄ የፈጠረው ድል እነ ጆርጅ በርክሬ የጻፉት የጥቁር ትከሻ ከነጭ ጋር ተዋደደ አቻላቻ ሆነ የሚል ነገር ነው የጻፉት ስለዚህ ነባር የሆነ ፊሎሶፊን ነባር የሆነ ኑባሪን ኤስታብሊሽመንትን የቀየረ የጦርነት ምዕራፍ ነው አድዋ ጋዜጦቹ በፊት ገጾቻቸው ጭምር የአጼ የቴጌ የቴጌጣዊቱን ፎቶግራፍ በማውጣት የኢትዮጵያውያንን ጀግንነት ጎልቶ እንዲወጥ አድርገዋል ኢትዮጵያንም በማስተዋወቅ ረገድም ትልቅ ድርሻ እንደነበረው ይነገራል ኒውዮርክ ታይምስ ሊፔቴ ጆርናል የተባለ የፈረንሳይ ጋዜጣ ና ሃርፐርስ ዊክሊ ጋዜጦች ድሉን በሰፊው ከዘገቡት ውስጥ በግንባር ቀደም ተጠቃሾች ናቸው በርካታ የውጭ ሀገራት ጸሐፊያን ከድሉ በኋላም የኢትዮጵያን ጀግንነት በተለያየ መልኩ ገልጸውታል በጦርነቱ ሰዓት ታሪኩን ለመዘገብ ብቻ የዘመቱ ኢትዮጵያዊ ጸሐፊ መኖራቸውም ይነገራል የመጀመሪያው ዘጋቢ በአይናቸው ያዩት ኢትዮጵያ ናቸው አጋጣሚ ጦርነቱን ለመዘገብ የሄዱት ታሪክ እየጻፉ ስለነበረ ጻፌ ትእዛዝ ገብረ ስላሴ ወልዳ ይባላሉ እና እሳቸው የአድዋ ዘማችም ናቸው ለጽፈት ለመጽሐፍ ነው ይሉት መሳሪያ ሊያዙም ስክሪፕቶ እና የጽኩበት ወረቀት ነው የያዙት ማስታወሻ እና በጣም የሚገርም መጽሐፍ አላቸው ታሪከ ዘመን ዘዳግማዊ ሚኒሊክ የሚል ድንቅ መጽሐፍ ነው በአይናቸው ያዩትን ጦርነቱን የጻፉበት ነው እንደውም የተባበሩት መንግስታት ድርጅት የትምህርት የሳይንስ የባህሉ ተቋም ዩኔስኮ የ12 የኢትዮጵያን ጥንታዊ ስነ ጽሁፎች ሲመዘግብ ከዘመናዊ ስነ ጽሁፎች አንድ የመዘገበው እሱን ነው በሌላ መልኩም በርካታ የሀገራችን ደራሲያን ስለ አድዋ የጻፉ ሲሆን የአድዋን ድል ወደ አለም መድረክ ይዘው የመጡት ፕሮፌሰር ሀይሌ ገሪማ መሆናቸውም ይነሳል ሀይሌ ገሪማ ነው እንግዲህ ወደ አለም አቀፍ መድረክ አድዋን ይዞ የመጣው ፕሮፌሰር ሀይሌ ገሪማ የሀዋርድ ዩኒቨርሲቲው የፊልም ሲኒማቶግራፊ መምሩ ምንድ ነው ያደረገው እሱ አድዋ አንአፍሪካን ቪክትሪ አድዋ የአፍሪካ ድል ብሎ የአድዋ ዘማች የነበሩ ሰዎችን በእድሜም መጨረሻው ዘመናቸው ላይ አግኝቶ ቃለመጠይቅ ያደረገላቸው ለብዙ ዘመን ዶኪመንት ሲሰበስብ ቆይቶ እንደ ዶክሜንትሪ አይነት ሰርቶ ወደ አለም አቀፍ መድረክ አምጥቶ አሜሪካ ውስጥ በጥቁር ማህበረሰብ ዘንድ አድዋ እንዲታወቅ በጥቁሮች አለም ትልቅ ፊልም የሰራው ፕሮፌሰር ሀይሌ ገሪማ ይጠቀሳል ያለዛ ፊልም ደግሞ እንደ ማጀበያ መስሪያ ሆኖ የመጣው ሙዚቃ ክስተት የምትባለዋ እጅጋ የሽባባው ተጫወተችው አድዋ የሚለው ነው የአድዋ ድል ለአፍሪካውያንና ጥቁር ህዝቦች ሁሉ የነጻነት ቀንዲል የለዋላዊነታቸው መነሻ ሆኖ አገልግሏል በጊዜው ድሉን በተለያዩ አህጉራት የሚገኙ ጋዜጦች የኢትዮጵያን አሸናፊነት አብስረዋል ይህ የጋራ ታሪክና የዘመናት የድል አርማ የሆነውን የአድዋ ድል የሀገራችን መገናኛ ብዙሀን በልኩ ማንሳትና ማሳወቅ ይጠበቅባቸዋል ያንዳንዱ የሚዲያ አድዋን ሊዘክር ወይም ደግሞ ሊዘግብ ወይም ደግሞ አጀንዳ ሊያደርገው የሚመጣው በቃ የእዕለቱ ይከበራል ስለዚህ የዛቀላይ ምናምን ተብሎ ነው የሚመጣው አድዋ መሰረታዊ የሆነ ፊሎሶፊን የቀየረ ነው ሀል ህይወትን የቀየረ ድል ነው አድዋ ማለት ይሄ ድል የሰው ልጆች ህይወት ላይ ምክንያቱም ዛሬ እኔ እኩል ነኝ ለማለት እኩል የሆን በት ድል አድዋ ነው እንጂ ሌላ አይደለም ብዙዎቹም እኩል ብለው እንዲያምኑም ያደረጋቸው የነ ማርክ ማርከስ ጋርቬይ እንቅስቀሳን መሰረት ያደረገው የነ ማርቲን ሉክተር ኪንግ እንቅስቀሳ የነ ማልኮም ኤክስ ዎችን ፕሬዝ ምናደርጋቸው የጥቁር የፈጠረው የአሜሪካ ላይ የነበረውን ሲቪል ራይት እንቅስቃሴ የፈጠረው አድዋ ነው አድዋ በቀኝ ግዛት ስር ወድቀው ሲማቅቁ ለነበሩ ለአፍሪካውያንና ለመላው ጥቁር ህዝቦች የነጻነት ተስፋን የፈነጠቀ ለነጻነት ታጋዮች ትልቅ ወኔንና መነቃቃትን የፈጠረ ታላቅ ድል ነው